መዓልቲ ብርሃን ክንድሰገረና ሕጂውን ንጐይታናን ኣምላኽናን ሓቢርና ብመዝሙር ዳዊት ጌርና
بحكي نسو إغزيابير أملاك وسنا مخانو نسو بحكي هيوتنا مخانو مدحنا مخانو أمنا ناو فنقرب إغزيابير نزي نعربو نزلنا ناي نقهو صلوت مهللان كلو أستنتنوك الأملاك تقبلوها ننفس وقفنا تسكتاتو يعدلنا زيابيهر غواساي يوز قدلني يبلين قبل ما عشاخها يوعلني نبزح الفرلماي يوز حرحني نسو حدي شيوات هبني كمتي زتصفوني بممن تقدي صدقي يمرحني قبز بلد سلمات بزلوو رباك وانت خطقوك زيابيهر مسائي خامو كفو أي فرهنية بطرخان مركز كان حلوانيا نسخاب كن مسالاتي ما أدي تسرع لي كم كبور غشان رسي بزيتي قباخيو سواي مليئو جرب بالو فقرخان محرد كان بخلو عدمي مسهاي كم تخونا افلتي أبيتكا نزل عالم كنبري سبحات نابن نولدن منفاس قدسن يخل انتخن زنبري حجخا نوترو نزل عالم عالم آمين او قويتا فطاري كلو زي ترعي عملا نعاخا كل انتنانا وفينا ناينقو مسقانا نقرب الكالونا او كلو تبر برتو بعهل بزح محرز خونكا عملا بطانا نفسي غير من فترة عالم كاب آب زتولدكا نعخا نمسكنا لنا أب كدوسانكا تعرف نبحت تخاقل بسراوي تحلوق ملاختي بزي قرات ومسقانات تمسكن بي زي تفتركا زي ترأي فتاري حبوات نتصحن كدوسن زي تمرمريخا حبو طبب كدوسناخا زستمحركانا زي تفبرهان نعهنا زتصفخان مسقانان كبرن نقرب الكالنا نحنا قلقل تخاقا نتصوح مسقانان نقرب الكالنا هزبوين يمسكنوخا اللوم او قويتا نعاخا نمسكنا اللونا واملاح برهان مبقل هيوات منكي عمرو هملاح تسقخا وحبي تسقى فطار نفسي عدال منفس قدوس معخن تباب رداي ممهر قدوسان مسرت عالم صلوات نصحان تقبلي خمو نمسكنا كلنا عدو الدو قداماي بخرن قالو نعابن زخنكا نعنا نزوم نسوعكا خبت خلو زلكا تسقا زهب خنا نسخايخا عبر زي بالكا نصحبو بمولو حلنا نبخا نزصبعو بالعن غزن زي بلاشو زوهاب هبتي زلوكا نملا اختي خريخات من يوم علم كي تفتري جمير كاز نبركا حلوينا زي تف برهان نسخا يخام زنبرنا دغدغ صلمات بفتاو ابوخا برح خلنا كم عمو صلمات نبرهان او تاخنا كم موت هدحنكا هيو الزهاب كنا كبرنات ناتمنا سعدل كنا بجزاء مسكال كنا ببقى غرب كنا نابل أحلواي سماي بوامجيل مرح كنا بنبيات أتصنا نعخنا بقى أربع الخاز غرب كنا أملاخ نعخنا أملاخ ناخ نودس برهان هبنا نحنا قلقل تخاخا وترو بزي مقراز مسكنا كلنا هزب دما نعخا يودس اللوم او قيتا نعخا نودس لنا يسوس ودك زي أبيهير مستي زل ألموي من قستخا هب أفنا نعخا زي مستانا زي نسلس لنا مسابو لعلو خلو زخونكا خلو فترات زرحات بمنفسة ورعدين يمسكنك هلوم كل فطور زفرحكا كلهم نفسها تساتكان دمات سبقعوخا منافستي نزمت قوام وحيز مع بلا زهد أخالنا كاب طفقات ودب هيوة معقبن زخن كاننا نسخايخا
ናይ ዘለዓለም ተስፋ ድሕነት ዝኾነና መፀግዒ ዘሎካ ንስኻ ኢኻ። ኣብ ባሕሪ ንተጨነቑ ተድሕን፣ ኣብ በረኻ ንዘለዉ ብፀጋኻ ትሕዊ። ኣብ ጽኑዕ ማእሰርቲ ንዝርከቡ ጎር ትኾኖም ንስኻ ኢኻ። ካብ ማእሰርቲ ሞት ዝተፈታሕኻና ንመሳኺንን ንሕዝናትን ተጸናንዖም ንዝደኸሙ ብመስቀልካ ተድሕን። ብኣኻ ንዝተኣማመና ኩሉ መዓት ካባና ትቕንጥጥ። ነቢያትን ሃዋርያትን ብስውር ዘመስግኑኻ ኦጐይታና ንዓኻ ንውድስ ኣለና። ኣብ ማሕደር ኣዳራሽ ህይወት ብኣኻ ከም እንዕርፍ ተረዲእና ድማ ነመስግነካ ኣለና። ፍቓትካ እናፈጸምና ብትእዛዛትካ ክንከይ ጸጋ ሃበና። ኦጐይታና ንናኣሽቱን ንዓበይትን፣ ንመራሕን ንህዝቡን፣ ንጓሳን ንመጓስኡን ንዅሉ ብምሕረትካ ተመልከት። ኦጐይታናን ኣምላኻን ዝተባረኸ መንግስቲ ናትካ እዩ እሞ ቅድሚ ዓለምን ሕጅን ወትሩን። ንሓዋሩን ንውሉድ ወለዶን ንዘይውዳእ ምስጋና ንኣብን ንወልድን ንመንፈስ ቅዱስን ይኹን ኣሜን። ኣቦና ኣብ ሰማይ ትነብር፣ ስንካይ መስገን፣ መንግስትኻ ትምፃእ፣ ፍቓድካ ኣብ ሰማይ ከም ዝኾነ ከምኡ ውን ኣብ ምድሪ ይኹን። መግቢዕ ዕለትና ሎሚ ሃበና፣ ዝበደልናካ ይቕረ በለልና፣ ንሕና እውን ንዝበደሉና ይቕረ ከም እንብል ኣብ ፈተና ይትእትወና ካብ ክፉ ኣድሕነና። ከመይ መንግስትን ሓይልን ክብርን ንዘለዓለም ናትካ እዩ ኣሜን። ሰላም ንዓኺ ኦ ማርያም፣ ጸጋ ዝመልኣኪ እግዚኣብሔር ምሳኺ እዩ። ካብ ኣንስቲ ዝተባረክኺ ናይ ከርሲ ቁፍረ ኢየሱስካ ዝተባረኸ እዩ። ኦ ቅድስቲ ማርያም ኣደ ኣምላኽ ለምንልና ንዓና ንሃጣን ንሕጅን ብግዜ ሞትናን ኣሜን። ጸሎት ሃይማኖት ሓዋርያን ደረስዎ ኣምን ብእግዚኣብሔር ኣቦ ኩሉ ዝኽእል ሰማይን ምድርን ዝፈጠረ ብጐይታና የሱስ ክርስቶስ ሓደ ወዱ ንሱ መንፈስ ቅዱስ ተጠንሰ ካብ ድንግል ማርያም ተወልደ ተሳቀየ ኣብ ትሕቲ ስልጣኑ ንጲላጦስ ጴንጤናዊ ተሰቕለሞ ተተቐብረ ናብ ሲኦል ወረደ ኣብ ሳልሳይ መዓልቲ እንካብ ሞት ተንስአ ካብ ሰማይ ዓረገ ኣብ የማንቲ ኩሉ ዝኽእል እግዚኣብሔር ኣቦ ተቐመጠ ሓርውን ንዘለውን ንዝሞቱን ክፈርድ ይመጽእ ኣምን ብመንፈስ ቅዱስ ብቅዱስ ቤተክርስትያን ካቶሊካዊት ናይ ቅዱሳን ስታፌ ናይ ሓጢያ ስሬት ናይ ዘለዓለም ህይወት ኣሜን። ምእንቲ ናይ ዘለዓለሞ ኣቦ ምእንቲ ኻሳ ሓጢኣትናን ናይ መላእ ዓለምን ናይ ብዙሕ ዝፈቶ ወድኻ ጐይታና የሱስ ክርስቶስ ስጋን ደምን ነፍስን መለኮትን ኣቕርበልካ ኣለኹ። ምእንቲ ስቓይ ዝመልኦ ሕማማቱ ንዓናን ንመላእ ዓለምን መሓረና። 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 ኦ ዘለዓለማዊ ኣቦ ምእንቲ ኻሕሳ ሓጢኣትናን ናይ መላእ ዓለምን ናይ ብዙሕ ዝፍቶ ወድኻ ጐይታና የሱስ ክርስቶስ ስጋን ደምን ነብስን መለኮትን ኣቕርበልካ ኣለኹም።
ኦ እግዚአብሔር አምላኸይ ጠምተኒ እሞ ምለሰለይ ሓድሽ ህይወት ሃበኒ ክመውት ኣይትሕደገኒ ኣነ ግና ብምሕረትካ ኣእምን ኣለኹ ክተድሕነኒ ስለ ዝኾንካ ድማ እሕጐስ ኣለኹ እናበልና ኣብዘን ስዕባ ጸሎትና እውን ኣብ ቂድሚ ኣምላኽ ቀሪብና እግዚኣብሔር ኣምላኽና ብዓይኒ ምሕረት ክጥምተና ንኹሉ ጉድለታትናን ውጥቀትናን ሓጢያትናን ይቕረ ኢሉውን ብሓድሽ መንፈስ ክርስትያናዊ ህይወትና እንጓዓዘሉ ንክርስቶስ ጎይታ እንምስለሉ ኣማልድነት እኖና ቅድስት ድንግል ማርያም ካብ ነፍሲ ወከፍና ከይፍለን ሓሰብና ናብ እግዚኣብሔር ኣምላኽና ክንቀርብ ምእንቲ ስቓይ ዝመልኦ ሕማማቱ ንዓና ንመላ ዓለምን መሓረና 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 ኦ ዘለኣለማዊ ኣቦ ምእንቲ ካሕሳ ሓጢያትናን ናይ መላ ዓለምን ናይ ብዙሕ ዝፍቶ ወድኻ ጐይታና የሱስ ክርስቶስ ስጋን ደምን ነፍስን መለኮትን ኣቕርበልካ ኣለኹ። ዝኸበርኩም ኣሕዋትን ኣሓትን ዝስዕባ ጸሎትና እውን እግዚኣብሔር ኣምላኽና ዘድልየና ጸጋታቱ ክዕድለና ናብኡ ክንቀርብ ናብኡ ክንምህለል ብሓቂ እግዚኣብሔር ብዓይኒ ምሕረቱ ክጥምተና እዚኣ ናብኡ ክንልምን እግዚኣብሔር ንነፍሲ ወከፍና ይሓተና ኣሎሞ ልብና ከፊትና ክንልምኖ ልብና ከፊትና ክንሓቶም ንሕተትን እግዚኣብሔር ካብ ነፍሲ ወከፍና ይደልን ኣሎ። ስለዚ ናብኡ ክንቀርብ ናብኡ ክንልምን ልብና ክንከፍት ንሕትን ልመንን ኣለና። ምእንቲ ስቓይ እሞ ሕማማቱ ንዓና ንመላ ዓለምን መሓረና ምእንቲ ስቓይ ዝመልኦ ሕማማቱ ንዓና ንመላ ዓለምን መሓረና ምእንቲ ስቓይ ዝመልኦ ሕማማቱ ንመላ ዓለምን መሓረና ምእንቲ ስቓይ ዝመልኦ ሕማማቱ ንዓና ንመላ ዓለምን መሓረና ምእንቲ ስቓይ ዝመልኦ ሕማማቱ ንዓና ንመላ ዓለምን መሓረና ምእንቲ ስቓይ ዝመልኦ ሕማማቱ ንዓና ንመላ ዓለምን መሓረና ምእንቲ ስቓይ ዝመልኦ ሕማማቱ ንዓናን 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 ንመላ ዓለምን መሓረና ምእንቲ ስቓይ ዝመልኦ ሕማማቱ ንዓና ንመላ ዓለምን መሓረና ምእንቲ ስቓይ ዝመልኦ ሕማማቱ ንዓና ንመላ ዓለምን መሓረና ምእንቲ ስቓይ ዝመልኦ ሕማማቱ ንዓና ንመላ ዓለምን መሓረና
أنزل على موي أبو بنتي خاصة حتياتنا ناي ملاح على من ناي بزوح زفوتو واتخا بيتنا يس كرسوس سجان جمن نفس ملك نقرب الكا عندنا الجوين دقيمنا زي أبهير أملاخنا من تخلهم بفلاي أبتع رموت نزر كبو أبوتها تحوات أب تصفى غرصات بحمام نز ساقيو زي أبهير أملاخ حجوين بمحرطو خبطحهم فقعات كايو خنيلوم زي خلولو تسكا خذبهم نخلهم مقلقلتوين زي أبهير حيلو تسكو خذبهم إن حسبنا كنتلي أوك زي أبهير أملاخنا فواس نفسنا سقانان غفاءات أغاننتي بناي سقا حماماتن ناتي ساقيو نزنبرو ردائي نسخايخا من تزينتو ما بسكيا زركبو قدوسم كان نسوعون محرتا قصدبلون ولو تحنا خطبون ملمنكا قلنا من سقاي ملو حماماتو نعانا نملا على من محرنا من سقاي ملو حماماتو نعانا نملا على من محرنا من صغاي زملو حماماتو نعنان نملا على من محرنا من صغاي زملو حماماتو نعنان نملا على من محرنا من صغاي زملو حماماتو نعنان نملا على من محرنا من صغاي زملو حماماتو نعنان نملا على من محرنا من صغاي زملو حماماتو نعانا نملا على من محرنا من صغاي زملو حماماتو نعانا نملا على من محرنا من صغاي زملو حماماتو نعانا نملا على من محرنا من صغاي زملو حماماتو نعانا نملا على من محرنا من صغاي زملو حماماتو نعانا نملا على من محرنا من صغاي زملو حماماتو نعانا نملا على من محرنا وانزل عالم وابو من تغاس حتياتنا ناي ملا على من ناي بزوح زفوتو ودخا ويتنا يس كرستوس سجان دمن نفس ملكوت اقرب لك اللخو خبركم محوات نحات أبزن سعبة صلت زي أبيير أملاخنا بنتي كل سدرا بيتاتنا قدسنا زي أبيير إذا قدس سدرا بيتنا يا مريم وقدس يوسف مدحينا يسوع كريستوس زقمة سدرا بيت تحتنا زقمة سدرا بيت بأمنا زقمة سدرا بيت كقبرلنا نزي زن تواروس خلن سترا بيتاتنا زي ابيير كوينن زركبالو كتبرن ان حسبنا نابق زي ابيير املاخنا خنغربن بفلاينتن بستفلالي ابتفلالي سقمات نزركبا سترا بيت حجوان زي ابيير ابن حدنتن حبرتن كمسرت ان حسبنا نخلهم دكاتنا زي ابيير بفريها زي ابيير بأمنة سبق حزلون سلال حلوان حالية عمال دنة نناخد سجر مريم كيف اليوم من حصلنا نابق زي أبهير أملاخنا كنا قربهم من صغاي زملو حماماتهم نعانان نملا على من محرنا من صغاي زملو حماماتهم نعانان نملا على من محرنا من صغاي زملو حماماتو نحنا نملا على من محرنا من صغاي زملو حماماتو نحنا نملا على من محرنا من صغاي زملو حماماتو نحنا نملا على من محرنا من صغاي زملو حماماتو نعانا نملا على من محرنا من صغاي زملو حماماتو نعانا نملا على من محرنا
من صغاي زملاء حماماتو نعانا نملا على من بحرنا من صغاي زملاء حماماتو نعانا نملا على من بحرنا من صغاي زملاء حماماتو نحن نملاح على من محرنا من صغاي زملاء حماماتو نحن نملاح على من محرنا قدوس إغزيابير قدوس هيال قدوس ياو زيت موت نحن نملاح على من محرنا قدوس إغزيابير قدوس هيال قدوس ياو زيت موت نحن نملاح على من محرنا قدوس إغزيابير قدوس هيال قدوس ياو زيت موت نحن نملاح على من محرنا اون غويتا محرنا او خريستوس محرنا او غويتا محرنا او خريستوس معنا ኦ ክርስቶስ ጽን በለና ኦ ሰማያዊ አብ አምላክ መሐረና ኦ መድኃኒ ዓለም ወልደ አምላክ መሐረና ኦ መንፈስ ቅዱስ አምላክ መሐረና ኦ ቅዱስ ሥላሴ ሓደ አምላክ መሐረና ኦ ቅዱስ ሥላሴ ሓደ አምላክ መሐረና ኦ ኻብ ከርሲ ኣብ እትፍልፍል ምንጪ ምሕረት አምላክ አባኻ ንእመን ኦ ዘይትብጻሕ መስጢር ምሕረት ኣምላኽ ኣባኻ ንእመን ኦ ኻብ ክርሳ ብትፍልፍል ምንጪ ምሕረት ኣምላኽ ኣባኻ ንእመን ኦ ናይ መለኮት ዝለዓለ መግለጺ ምሕረት ኣምላኽ ኣባኻ ንእመን ኦ ኻብ ቅዱስ ካብ ምስጢረ ሥላሴ ትፍልፍል ምንጪ ምሕረት ኣምላኽ ኣባኻ ንእመን ኦ ብኣእምሮ ሰብን መላእኽትን ዘይትምርመር ምንጪ ምሕረት ኣምላኽ ኣባኻ ንእመን ኦ ናይ ኩሉ ህይወትን ተሕጓስን ምንጪ ምሕረት ኣምላኽ ኣባኻ ንእመን ኦ ናይ ኩሉ መንክራት ምንጪ ምሕረት ኣምላኽ ኣባኻ ንእመን ኦ ንመላ ፍጥረታት ዓለም እትጅብጥ ምሕረት ኣምላኽ ኣባኻ ንእመን ኦ ብስጉ ቃል ኣብ ዓለም ዝመጻኻ ምሕረት ኣምላኽ ኣባኻ ንእመን ኦ ካብ ርሑ ቁስሊ ልቢ ኢየሱስ ዝወሓስካ ምሕረት ኣምላኽ ኣባኻ ንእመን ኦ ምእንታና ብፍላይ ከዓ ንሓጢአተኛታት ኣብ ልቢ ኢየሱስ ዝተዓወድካ ምሕረት ኣምላኽ ኣባኻ ንእመን ኦ ንቅዱስ ቤተ ክርስቲያን ዝመስረትካ ምሕረት ኣምላኽ ኣባኻ ንእመን ኦ ንምስጢረ ጥምከት ዘርዕኻ ምሕረት ኣምላኽ ኣባኻ ንእመን ኦ ብጎይታና ኢየሱስ ጌርካ ተዝቐና ምሕረት ኣምላኽ ኣባኻ ንእመን ኣብ ኩሉ ህይወትና ተሰንየና ምሕረት ኣምላኽ ኣባኻ ንእመን ኦ ብፍላይ ኣብ ሰዓት ሞትና ተሓቕፈና ምሕረት ኣምላኽ ኣባኻ ንእመን ኦ ዘይትመውት ህይወት ትህበና ምሕረት ኣምላኽ ኣባኻ ንእመን ኦ ካብ ሓዊ ገሃነም ነፍሳት እትስውረና ምሕረት ኣምላኽ ኣባኻ ንእመን ኦ ብመላእኽቲ እትድነቕ ብቅዱሳንካ ዘይትጭበጥ ምሕረት ኣምላኽ ኣባኻ ንእመን ኣብ ኩለን መለኮታውያን ምስጢራት እትነብር ምንጪ ምሕረት ኣምላኽ ኣባኻ ንእመን ኣብ ኩሉ ውርደትና ተናግፈና ምንጪ ምሕረት ኣምላኽ ኣባኻ ንእመን ኦ ናይ ተሓጓስና ምንጪ ምሕረት ኣምላኽ ኣባኻ ንእመን ኦ ካብ እምንቲ ናብ ህላዌ ፀዋዕኻና ምሕረት ኣምላኽ ኣባኻ ንእመን ኦ ንዘሎን ንዝመጽእ ንትሽልም ምሕረት ኣምላኽ ኣባኻ ንእመን ኦ ንዅልና ናባኻ ዘስጠምካና ምሕረት ኣምላኽ ኣባኻ ንእመን
ንኩሉ ተስፋ ዝቆረፀ ልቢ እተፀናንዕ ተፈታዊ ምሕረት ኣምላኽ ኣባኻ ንእመን። ኦ መዕረፊ ኣልባብን ሰላም ድንጉፃትን ዝኾንካ ምሕረት ኣምላኽ ኣባኻ ንእመን። ኦ ተስፋ ብዘይብሉ ተስፋ እትህብ ምሕረት ኣምላኽ ኣባኻ ንእመን። ኦ ሓጢያት ዓለም እትድምስስ በጊዕ እግዚኣብሔር ይቕረ በለልና። ኦ ሓጢያት ዓለም እትድምስስ በጊዕ እግዚኣብሔር ስምዓና። ኦ ሓጢያት ዓለም እትድምስስ በጊዕ እግዚኣብሔር መሕረና። ኦ ምሕረትካ ደረስ ዘይብሉ መዝገብ ርሕራሐኻ ዘይውዳ ዘለኣለሞ ኣምላኽ ኣብ ፅንኩር እዋናት ክንዲ ትብዓት ምስኣንን ተስፋ ምቑራፅን ብዓብዪ እምነት ኣብ ትሕቲ ፍቕርን ምሕረትን ዝኾነት ቅድስት ፍቓድካ መታን ክንሓድር ቆላሕታ ሕያውነትካ ኣባና መለስ ምሕረትካ እውን ኣብዝሓልና ኢኻ ኣሜን። ዝኸበርኩም ኣሕዋትን ኣሓትን እግዚኣብሔር ኣምላኽና ሕጂ እውን ነዛ መዓልቲ እዚኣ ሓቢርና ክንፅልን ሓቢርና ክነመስግንን ቃሉ ክነስተንትንን ዕድል እንዝሃበና እናመስገና ነቲ ሎሚ ቤተክርስትያንና ዝሰርዐትልና ንሎሚ ዝኸውን መግቢ ንሎሚ ዝኸውን ኣብ ቃል ኣምላኽ ኣብ ክርስትናዊ ህይወትና እውናት ኮይንና ምእንቲ ክንጓዓዝ እትህበና ዝሰርዓትልና ቃል ኣምላኽ ክነስተንትን ነዚ እምበኣር ነዚ ቃል ኣምላኽ ንክንሰምዕን እግዚኣብሔር ሕጂ እውን ብቓሉ ንነፍሲ ወከፍና ክበፅሓና ኣብ ጉጉይ መንገድና እንምለሰሉ ፀጋ ክህበና ኣብ ፍቕሪ ኣምላኽ እሙናት ኮይንና እንጓዓዘሉ ሓይሊ መንፈስ ቅዱሱ ክልእኸልና። ኦ እግዚኣብሔር ብቓልካ ጎደናታትካን መንገድኻን ኣፍልጠኒ መሃረኒ። ንስኻ ኣምላኸይ ምድሓነይ ኢኻ እሞ ከም ትእዛዛትካ በዛ መዓልቲ እዚኣ ክነብር ብቓልካ ኣሰኒየኒ። ኩሉ መዓልቲ ትፅቢተይ ካባኻ እዩ እናበልና ንእግዚኣብሔር ሓንቲ ነገር እልምኖ ኣለኹ፣ ጽባቐ እግዚኣብሔር ንምርኣይ ኣብ መቕደስ እውን ክደልዮ ሙሉእ ዕድመይ ኣብ ቤት እግዚኣብሔር ክነብር እልምኖ ኣለኹ እናበልና ናብ እግዚኣብሔር ኣምላኽና ክንቀርብ ናብ እግዚኣብሔር ኣምላኽና ክንልምን ልባትና ንመንፈስ ቅዱስ ክንከፍት እግዚኣብሔር ንነፍሲ ወከፍና ይዕድመና ኣሎ እሞ ናብኡ ንቕረብ ናብኡ ብእምነት ነቲ ዘድልየና ንለምን። ካብ ወንጌል
ካብ ወንጌል ማቴዎስ ምዕራፍ 19 ካብ 16 ስጋብ 12 እንሆ ሓደ ናብኡ መጺኡ መምህር ናይ ዘለዓለም ሕይወት ክወርስ እንታይ ሰናይ ክገብር በሎ ኢየሱስ ከዓ ንምንታይ ብዛዕባ ሰናይ ተሓተኒ እቲ ሰናይ ዝሓደ እዩ ናብ ሕይወት ክትኣቱ እንተደሊኻ ግና ትእዛዛት ሓሉ በሎ ንሱ ድማ ኣየኖት እየን በሎ ኢየሱስ ከዓ ኣይትቕተል ኣይትዘሙ ኣይትስረቕ ብሓሶት ኣይትመስክር ኣቦኻን ኣዴኻን ኣኽብር ብጻይካ እውን ከም ነብስኻ ኣፍቅር በሎም እቲ መንእሰይ ድማ ዝተረፈኒ ደኣ እንተሎ እምበር ነዚ ኩሉ ስካብ ንእስነተይ ሒዜ ሓልዮ ኣለኹ በሎ ኢየሱስ ከዓ እምበኣር ፍጹም ክትከውን እንተደሊኻስ ኪዝ ዘሎካ ሃብቲ ሸይጥካ ንድኻታት ሃብ ኣብ ሰማይ ድማ ሃብቲ ክትረክብ ኢኻ እሞ ንዓ ሰዓበኒ በሎም እቲ መንእሰይ ድማ ብዙሕ ሃብቲ ስለ ዝነበሮ ነዚ ቓል እዚ ምስ ሰምዐ እናጓሃየ ከደ ዝኸበርኩም ኣሕዋትን ኣሓትን ናይ ሎሚ ቃል ኣምላኽ እምበኣር እግዚኣብሔር ኣምላኽና ሕጂ እውን ብዛዕባ ፀዋዕታ ክነስተንትን ይዕድመና ቃል ኣምላኽ ናይ ሓደ መንእሰይ ታሪኽ ይዛረብ እዚ መንእሰይ እዚ ኣብ ቅድሚ መድሓይና የሱስ ክርስቶስ ቀሪቡ መምህር እናበለ ናይ ዘለዓለም ሕይወት ክወርስ እንታይ ሰናይ ግብሪ ክገብር ኣለኒ ወይ ይግባኣኒ እናበለ ካሓቶ ተረኽበ ዝኸበርኩም ኣሕዋትን ኣሓትን ሎሚ እውን ነፍሲ ወከፍና ኣብዚ ማሕበር እዚ ኣብዚ ናይ ኣስጸሎትን ኣስተንትኖን ቃል ኣምላኽ ብፍሉይ መንገዲ ፀዋዕቲ ኣምላኽ ሰሚዕና ተረኺብና ዘለና ሕጂ ነፍሲ ወከፍና እምበኣር ንገዛ ርእስና እስከ ንሕተት ንገዛ ንእስና ናብ እግዚኣብሄር ቀሪብና እውን ንእግዚኣብሄር ንክርስቶስ ጎይታና ኦ ጎይታይ ናይ ዘለዓለም ሂወት ክወርስ ኣብዛ መዓልቲ እዚኣ ኣብ ሙሉእ ሂወተይ ኣብ ክርስትያናዊ ጉዕዞይ እንታይ ሰናይ ክገብር ኣየናይ መንገዲ ክኽተል ብኸመይ ክኽተለካ ብኸመይ መስቀልካ ክሽከም እሞ እቲ ንስኻ እትህቦ ሂወት እቲ ንስኻ ዘዳለኸለይ ዘለዓለማዊ ሂወት ክወርስ እንታይ ክገብር ኣለኒ እናበልና ናብ እግዚኣብሔር ኣምላኽና ብልቢ ክንቀርብን ክንሓቶም ኢየሱስ እምበኣር ነቲ መንእሰይ ናይ ዘለዓለም ሂወት ክወርስ እንታይ ሰናይ ክገብር ኣለኒ እናበለ ዝሓተቶ ንምንታይ ብዛዕባ ሰናይ ተሓተኒ እቲ ሰናይ ሓደ እዩ እናበለ ይመልሰሉ ዝኸበርኩም ኣሕዋትን ኣሓትን ሎሚ ንሕና ቅድሚ ኩሉ እቲ ሓደ ህልው ዝኾነ ንሱ እቲ ሰናይ ምዃኑ እቲ ክርስቶስ ጎይታ ባዕሉ እቲ ዘለዓለ ሰናይን ምንጪ ኩሉ ሰናይን ከም ዝኾነ ፈሊጥና ክንክተሎን ናብኡ ክንቀርብን ንዕደም ነዚዩ ከዓ ክርስቶስ ጎይታ መጀመርታ ንምንታይ ብዛዕባ ሰናይ ተሓተኒ እቲ ሰናይ ሓደ እዩ እናበለ ዝገልጽ ቀጺሉ ናብ ሂወት ክትኣቱ እንተደሊኻ ግና ትእዛዛት ሓሉ ይብለና ለዚ ነቲ መንእሰይ ደጊምና ሕጂ እውን ናይ ዘለዓለም ሂወት ክወርስ እንታይ ሰናይ ክገብር ኣለኒ ንዝብል ሕቶ ክምልስ መድሓይና የሱስ ክርስቶስ ናብ ሂወት ክትኣቱ እንተደሊኻ ግና ትእዛዛት ሓሉ ዝበሎ ንሕና እውን ነፍሲ ወከፍና ብሓቂ ነቲ ሕዚ ሕቶ እዚ ኣብ ቅድሚ እግዚኣብሄር ምስ ነቕርብ ትእዛዛተይ ሓልው እቲ ኣነ ዘቐረብኩልኩም ዘዳለኹልኩም ሂወት ንኽትወርሱ ኣባይ ንኽትመፁ ነቲ ኣቦይ ዘዳለወልኩም ስፍራ ወረስቲ ኮይንኩም
ናይ ዘለኣለማዊ ህወትን ሓጎስን ሰላምን ንኽዝተማቕሩ ትእዛዛተይ ሓልዉ እናበለ ንነፍሲ ወከፍና ይሕድመና ኣሎ። እግዚኣብሔር እምበኣር ድሮ ኣብ ብሉይ ኪዳን 10 ትእዛዛት ሂቡና እዩ። እዞም 10 ትእዛዛት ኣብ 2 ክንመቕሎም ንኽእል። እቶም ቀዳሞት 3 ትእዛዛት ንፍቕሪ ኣምላኽ ዝርእዩ ክኾኑ ከለዉ፣ እተን ካልኦት 7 ግና ንፍቕሪ ብፃይ ዝርያ እያተን። ኣብዚ ናይ ሎሚ ቃል ኣምላኽ እምበኣር መድሓኒና የሱስ ክርስቶስ እቶም ንፍቕሪ ብፃይ ዝርእዩ ትእዛዛት ይዝርዝር። ኣይትቕተል፣ ኣይትዘሙ፣ ኣይትስረቕ፣ ብሓሶት ኣይትመስክር፣ ኣቦኻን ኣዴኻን ኣኽብር፣ ብፃይካ እውን ከም ነፍስኻ ኣፍቅር እናበለ ይዝርዝሮም። ነቶም ቀዳሞት 3 ትእዛዛት ንፍቕሪ ኣምላኽ ዝርእዩ ወይ ነቲ ምስ እግዚኣብሄር ክህልወና ዝግብኦ ዝምድና ዝገልፁ ግና ክዝርዝረሉ ኣይርከብን። እዚ ማለት ዝኸበርኩም ኣሕዋተይ ነስተውዕል፣ እዚ ማለት ሓቀኛ ፍቕሪ፣ ሓቀኛ ሕብረት ምስ ርክብ ምስ እግዚኣብሄር ክህልወና ዝኽእል ምስ ሓውናን ምስ ሓፍትናን ዘለና ርክብ ፅቡቅ ምስ ዝኸውን ጥራይ ንምርዳእን ንምግላፅን ንምምሃርን እዩ። ምክንያቱ መድሓኒና የሱስ ክርስቶስ እቲ ምስ እግዚኣብሄር ኣቦኡ ዘለዎ ቀዳሞት 3 ትእዛዝ ክጠቅስ ኣይተረኽበን። እንታይ ደኣ እቲ ምስ ኣሕዋትና ዘለና ንፍቕሪ ዝርኢ ትእዛዛት ይገልፅ። እዚ ከዓ ንሕና ኣብ ቂድሚ ኣምላኽ እቲ ቀዳምነት ዝንሕተቶ ፍቕሪ ብፃይ ምዃኑ፣ እቲ ኣብ ፍቕሪ ብፃይ ምስ ፍፃዩ ብስምምዕን ብሰላምን ዝነብር ኣብ ፍቕሪ እግዚኣብሄር ይነብር፣ ኣብ ትእዛዝ እግዚኣብሄር ይነብር። ነዚ እምበኣር እግዚኣብሄር ሎሚ ዘዕድመና ዘሎ ናብቲ ማዕፆ እግዚኣብሄር ናብቲ ህወት ዝህብ ቦታ እግዚኣብሄር ዝመርሓና ወይ ዝወስደና መንገዲ እምበኣር ሎሚ ሓውና ሓፍትናን ብፃይናን ምዃኑ ክንኣምን የድሊ። ንሱ ድማ ነዚ መልሲ እዚ ምስ ሰምዐ እቲ መንእሰይ ኣዮነት እየን በሎም። ከምቲ ቀዲምና ዘርዘርናዮ እምበኣር እቲ ናብ ህወት ዘለኣለም ዝወስድ መንገዲ ኣየናይ ምዃኑ ክፈልጥ ደለየ። እዞም ትእዛዛት እዚኣቶም ንምንታይ ከም ዝጠቕምዎ ይፈልጥ ኣይነበረን። እንተዝፈልጥ ነይሩ ኣይመሓታተን ነይሩ። ምክንያቱ ድሮ ኣብ ህወቱ ይፍፅሞም ይሕልዎምን ስለ ዝነበረ። ስለዚ ንሕና እውን ኣብ ክርስትያናዊ ህወትና ኣብ መዓልታዊ ህወትና ብሓቂ ንቓል ኣምላኽ ብምስንታን ብስምዒት ዘይኮነስ ብልምዲ ዘይኮነስ ብሓቂ ኣሚንና ብሓቂ ኣብ ትእዛዝ እግዚኣብሄር ኣብ ጸሎትን ኣብ ቋን ኣብ ምስጢራቱን ኣብ ኣስተንትኖ ቃል ኣምላኽ ምስ ንፅመት ግዜና ምስ ንህብ ዓስቢ መንግስተ ሰማይ ከም ዘለና በዚ እምነት እዝን በዚ ሓሳባት እዝን በዚ ተስፋን እዝን ናብ እግዚኣብሄር ክንቀርብ የድሊ። ሓቂ እዚ መንእሰይ እዚ ነቶም ሕግታት እቲኣቶም ይነብሮምን የፍቅሮምን እኳ እንተነበረ ጥቕምናቶም ግን ክርዳእ ኣይከኣለን። ስለዚ ዩ ኣዮነትየን እናበለ ዝሓትት። እንተቐፂሉ መድሓኒና የሱስ ክርስቶስ እቶም ንፍቕሪ ዝርእዩ ትእዛዛት ምስ ገለፀሉ ዝተረፈኒ ደኣ እንተሎ እምበር ነዚ ኩሉ ካብ ንእስነተይ ሒዘ ሓልዮ ኣለኹ እናበለ ዝተረኽበ የሱስ እቲ ናብ ዘለኣለም ህይወት ዝወስደና መንገዲ እምበኣር እቲ ኣብ ትእዛዛት ተዘርዚሩ ዘሎ ፍቓድ ኣምላኽ ምፍጻም እዩ። ስለዚ ንሕና መንግስቲ ኣምላኽ ክንወርስ ህይወት ክንረክብ ፍቓድ ኣምላኽ ክንመልእ እዩ። ፍቓድ ኣምላኽ ከዓ እቲ ንሱ ባዕሉ ዝሃበና ትእዛዝ እግዚኣብሄር ምስ ንፍፅምን ምስ ንኽብርን እዩ። ኢየሱስ እምበኣር ነቲ መንእሰይ ዝተረፈኒ ደኣ እንተሎ እምበር ነዚ ኩሉ ካብ ንእስነተይ ሒዘ ሓልዮ ኣለኹ እናበለ ክምልስ ዝተረኽበ እምበኣር ፍፁም ክትከውን እንተደሊኻ
ሂድ ዘሎካ ኩሉ ሃብቲ ሸይጥካ ምድኻታ ትህብ ኣብ ሰማይ ድማ ሃብቲ ክትረክብ ኢኻ እሞ ሰዓበኒ በሎም። መድሓይና የሱስ ክርስቶስ ፍፁም ክትከውን እንተደሊኻ ኩሉ ሓዲግካ ንዓ ሰዓበኒ። ኢየሱስ መንገዲ ድኽነት ወይ ንህይወት ድኽነት መሪፁ ንኽስዕቦ ይሓቶ። ምእንቲ መንግስተ ሰማይ ኢሉ ኩሉ ክሓድግ ኩሉ ክምንን ገዛ ርእሱ ክወፊ ክስው ይሓቶም። ዝኸበርኩም ኣሕዋትን ኣሓትን፣ ሎሚ ብዙሓት ኣሕዋትን ኣሓትን ኣለውና። ነቶም ብሓቂ ፍፁም ክትከውን እንተደሊኻ ዝብል ቃል ኣምላኽ መልሲ ክህቡ ዝተረኽቡ ብምሉእ ልቦም ነዚ መልሲ ሂቦም ከዓ ምስ ኩሉ ድኽምነቶም፣ ምስ ኩሉ ውጥቀቶም፣ ምስ ኩሉ ሓጢኣቶም ንእግዚኣብሄር ዘጓሕዋትን ከልገግሉ ዝፅዕሩ እሞ ብሓቂ እግዚ ሕጂ እውን ነፍሲ ወከፍና ሓላፍነት ኣለና ነዞም ፅውዓት እዚኦም። ነዞም ፍፁም ክትከውን እንተደሊኻ ዝብል ቃል ኣምላኽ መልሲ ዝሃቡ ኣሕዋትናን ኣሓትናን ብእግዚኣብሄር እቲ ፀዋዕቶኦም ኣብ እሙናት ኮይኖም ንክነብሩ ኣብ ፀሎትና ክነሰኒዮም ኣብ ኣገልግሎቶም እሙናት ኮይኖም ንክረኽከቡ እግዚኣብሄር ብመንፈስ ቅዱሱ ክመርሖም እቲ እግዚኣብሄር ስጋ መጨረሻ ምስኻትኩም ኣለኹ እናበለ ዘተስፈዎም ኣምላኽ ተስፍኡ ክህቦም ብተስፋ ዝጓዓዝሉ ብተስፋ ንህዝቦም ዘገልግልሉ ሓይሊ ፀጋ ክህቦም እምበኣር ክንፅሊ ይግባአና። ለዚ ፍፁም ክትከውን ኣሰር ክርስቶስ ድኽነት ክስ የድሊ። ክርስቶስ ምኽታል ወዲ መዝሙር ምኻር ሓደ ካብቲ ንኩሉ ዝተዋህበ ፀዋዕታ መደብ ድሕነት እዩ። ነዚ ኢና ነፍሲ ወከፍና ተፀዊዕና። ኣነ ግና ይብል ጳውሎስ ኣብታ ቀዳመይቲ መልእኽቱ ናብ ቆሮንቶስ ምዕራፍ 7 ካብ 32 ስጋብ 34 ኣነ ግና ብዘይ ሓልዮት ምእንቲ ክትኮኑ ሃረርታ እዩ። እቲ ዘይተመርዓወ ከመይ ገይሩ ንጎይታ ከም ዘሐግሶ ብናይ ጎይታ እዩ ዝሓሊ። እታ ዘይተመርዓወ ሰበይቲ ወይ ድንግል ድማ ስጋኣን መንፈሳን ምእንቲ ክቅደስ ኢላ ብናይ ጎይታ እያ እትሓሊ እናበለ ይምስክር። ስለዚ እምበኣር ሎሚ እውን ብሓቂ ንኩሉ ገዲፎም ምእንቲ ኣገልግሎት ኣምላኽ ኣገልግሎትን ኣሕዋትን ምእንቲ ፀዋዕታን ሎሚ ክንፅሊ ኣብሔር ኣምላኽ ክንፅሊ ይግባአና። እዚ መንእሰይ እዚ ግን ነዚ ናይ መድሓይና የሱስ ክርስቶስ ዕድመ ወይ መልሲ ኣይቅበሎን። ምክንያቱ ሃብታም ስለ ዝነበረ፣ ምክንያቱ ወዲ ሰብ ኣብ ሃብቲ ውሕስነት ዘለዎ እዩ ዝመስሎ። እቲ መንእሰይ ድማ ብዙሕ ሃብቲ ስለ ዝነበሮ ነዚ ቃል እዚ ምስ ሰምዐ እናጓሃየ ኸደ። ለዚ ሎሚ እውን ብዙሓት ኣሕዋትን ኣሓትን ኣለውና ኣብ ጉዕዞ መንገዲ ነቲ ሎሚ ሃብቲ እንብሎ ዘለና ነቲ ዝጭበጥ ገንዘብን ካልእን ማተርያልን ዘይኮነስ እቲ ሂወትና እዩ። ዝኸበርኩም ኣሕዋትን ሓትን ሎሚ ሃብትና እቲ ኣባና ዘሎ ኣንነት እውን ክኸውን ይኽእል እዩ። ብሓቂ ንወፈያ ቁርባት ዘይምዃን ለዚ ከምቲ መንእሰይ ንድሕሪት ንምለስ ነቲ ናይ ዓለም ነገር ንመርፅ። ጳውሎስ ምእንቲ እቲ መዘና ዘይብሉ ፍልጠት ናይ ጎይታና ዝኾነ ክርስቶስ ኢየሱስ ንኩሉ ነገር ከም ክሰራ እቆፅሮ ኣለኹ እናበለ ይዛረብ። ስለዚ ንጎይታና የሱስ ክርስቶስ እምበኣር ነዚ መንእሰይ እዚ ነዚ ናይ ጳውሎስ ቃል ኣብ ግብሪ ንኸውዕል እዩ ዝፅውዖ። ምእንቲ እቲ መዘና ዘይብሉ ፍልጠት ጎይታና የሱስ ክርስቶስ ኢሉ ንኩሉ ፍልጠቱን ንኩሉ ናይ ዝዓለም እዚ ጣዕሙን ነፃ ክብል ናይ ዝኩሉ ኣብነት እትኾነና እምበኣር እኖና ቅድስቲ ማርያም ኣለትና። ማርያም እንተረአና ነቲ ኩሉ ንሳ ዝመደበቶን ዝሓለነቶን ገዲፋ ነቲ እግዚኣብሄር ብገብርኤል መልኣኽ ገይሩ ቃል መልኣኽ ምስ ሰምዐት
ብኩል እንትነኣ ብዘይ እዳግም መልሲ እነኹ ኣነ ባርያ እግዚኣብሄር እየ እኒኹ ኣነ ፍቓድካ ክፍፅም ከገልግለካ ከምቲ ቓልካ ይኹነለይ ብምባል ንኣገልግሎት መደብ ኣምላኽ ትመርፅ ውፊቲ ትኸውን ካብቲ መጀመርያ ትሒዛ ከዓ ንክርስቶስ ስጋብ ግዜ ሞቱ ተሰንዮም ኣብ ኩሉ ስቅያቱ ትሳተፍ ኣብ ኩሉ ትምህርቱን ስብከቱን ተኣምራቱን ትሳተፍ ኣብ ሓቂ መስካሪት ምስክርነት ኣደ ጎይታን ኣደ ኩሎም ፍጡራትን ኮይና ከዓ ትርከብ ነዚ ኢና ሎሚ ንሕተት ዘለና ዝኸበርኩም ኣሕዋትን ኣሓትን እግዚኣብሄር ኣምላኽና እምበኣር ንነፍሲ ወከፍና ሎሚ እውን ንዘለዓለም ሂወት ክንወርስ ይፅውዓና ስለዚ ፍቓዱ ክንመልእ የድሊ ፍቓዱ ከዓ ከምቲ ኣቐዲምና ዝበልናዮ ትእዛዛቱ ምሕላው እዩ ኣብ ክርስትያናዊ ፀዋዕታ ከምቲ ቅዱስ ጳውሎስ ናብ ሰብ ቆሮንጦስ ንክፅሕፍ ናብቶም ብክርስቶስ ኢየሱስ ዝተቐደሱ ምስቶም ኣብ ኩሉ ስፍራ ስምእቲ ጎይቶኦም ጎይታናን ዝኾነ ኢየሱስ ክርስቶስ ዝፅውዑ ኩሎም ቅዱሳን ንምዃን ዝተፀውዑ እዮም እናበለ ኣብ ቀዳማይ ቆሮንጦስ 1:2 ዝፀሓፎ ንሕና ኩልና ብክርስቶስ ጎይታ ንቅድስና ዝተፀውዓና ኢና ቅድስና ከዓ ፍቕርን ኣፈፃይን ትእዛዝ ኣምላኽን እዩ ዝርከብ ስለዚ ከምቲ ሕጂ እውን ናብ ኤፌሶን ምዕራፍ 4:1 እንክፅሕፍ ዝብሎ ቅዱስ ጳውሎስ ስለዚ ነቲ ተፀዋዕኹምሉ ፅዋዓ ብቑሓት ኮይንኩም ንክትነብሩ እለምነኩም ኣለኹ ሎሚ እውን ጳውሎስ ሎሚ እውን እግዚኣብሄር ነቲ ተፀዋዕናሉ ፅዋዓ ብቑሓት ኮይንና ንክንመላለስ ዕሙና ኮይና ንክንነብር ይፅዋዓና ኣሎ እግዚኣብሄር ኣምላኽ ንገሊኦም ሃዋርያት ንገሊኦም ነቢያት ንገሊኦም ሰበኽቲ ወንጌል ንገሊኦም ናይ ነፍሳት ጓሶት ንገሊኦም መማህራን ገይሩ ከም ዝፀውዖም ባዕሉ ጳውሎስ ናብ ኤፌሶን ክፅሕፍ እውን ይነግረና ኣሎ ስለዚ ኣብቲ ዝተፀዋዕናሉ ፅውዓ እሙናት ኮይንና ክንረብር እቲ ሽግር ኣብ ክርስትያናዊ ሂወትና ዝመፅእ ብሓቂ ኣብቲ ዘይፀዋዕታና ምስናኣት እዩ ስለዚ እዚ ከዓ ይብል ጳውሎስ ቀፂሉ እታ ሰብነት ክርስቶስ ዝኾነት ቤተክርስትያን ምእንቲ ክትህነፅ እቶም ቅዱሳን ኣብ ኣገልግሎቶም ፍፁማን ምእንቲ ክኾኑ እዮም ስለዚ ንሕና ፍፁማን ኮይንና ንክንርከብ እግዚኣብሄር ኣምላኽና በብስምና እናፀውዐ ብዝተፈላለየ መንገዲ ኣብ ዝተፈላለየ ሂወት ፀዊዕና እዩ እሞ ኣብቲ ዝፀዋዓና ፅዋዓ እሙናት ኮይንና ክንነብር እግዚኣብሄር ንነፍሲ ወከፍና ይሓግዘና ዝኸበርኩም ኣሕዋትን ኣሓትን ነዚ ክንብልና ግን ብክእለትና ብሓይልና ዘይኮነስ ንኩሉ እንኽእሎ እግዚኣብሄር ኣምላኽና ከምቲ ባዕሉ ዝብለና ብጀካይ ሓንቲ ክትገብሩ ኣይትኽእሉን ኢኹም ኢሉና እሞ ብጀክኡ ሓንቲ ክንገብር ኣይንኽእልን ኢና እግዚኣብሄር ግን ወትሩ ክሕግዘና ኣብ ቂድሙ ቀሪብና ክንልምን ኣብ ቀሪቡ ቀሪብና ክንፅሊ ብፍላይ እዚ ተሪፉና ዘለዋ መዓልታት ግዜ ፆምን ምህለላን ንናብ ኣማልድነት እነና ቅድስት ድንግል ማርያም እናሓተሉ ጉዕዞ እንገብረሉ ሰሙን እዩ እሞ እነና ቅድስት ድንግል ማርያም ንነፍሲ ወከፍና ተሓግዘና ኣማልድነት ወዳ ኣይፈለየና ተቐደሰ መዓልትን ተቐደሰ ሰሙንን ይግበረልና እግዚኣብሄር ኣምላኽ ስለ ኩሉ ነገር ዝተመስገነ ይኹን እግዚኣብሄር ኣምላኽና ናይ ንግሆ ፀሎትና ከም ህያው ሙስ ባእቲ ተቐበለልና ኣብ ኩሉ ጉዕዘናን ስራሕናን እነሰኒየና ሰናይ ዝኾነ ተግባራት ጥራይ እናፈፀምና ከም እንውዕል ግበረና ንኩሎም ሕሙማት ብሕማም ንዝሳቀዩ ፈውሶ ላኣኸልና ኣብ ተስፋ ቁርፀት ንዝርከቡ ኣሕዋትን ኣሓትን ብተስፋ ብእምነት ዝመላለስሉ ዘድልዮም ፀጋ ሃበልና ንኩሎም ኣብ ሽግር ኣብ ስደት ንዝርከቡ ከዓ
ረሕዋ ስለደልና ንኩሎም ብፍሉይ መንገዲ ኣብዚ ጸሎትና ንዝምሕፀኑ ከዓ ዘድልዮም ጸጋታት ለኣኸሎም ዝተባረኸን ዝተቐደሰን መዓልቲ ንግበረልና ኣማልድነት ኩሎም ቅዱሳን እኖና ቅድስት ድንግል ማርያም ከዓ ኣይፈለየና። ሰላም ንዓኺ ኦ ማርያም ጸጋ ዝመልኣኪ እግዚኣብሔር ምሳኹ ንስ ተባረኪ ክርስቶስ ከዓ ዝተኸዩ ኦ ማርያም ኣደ ኣምላኽ ለምንልና ንዓናን ንሓጣን ንሕጅን ብግዜ ሞትናን ኣምን። ስብሓት ንኣብን ንወልድን ንመንፈስ ቅዱስን ይኹን ጥንቲ ነበረ ሕጂ ከዓ ንወትሩ ንዘለኣለም ኣለም ኣሜን። ከበርኩም ኣሕዋት ንሓትን ደጊመ ዝተባረኸን ዝተቐደሰን መዓልቲ ና እግዚኣብሄር ስለ ኩሉ ነገር ዝተመስገነ ولكن